አይካን ጃብስ መስራች እና ዋና ስራ አስኪያጅ ነኝ። አይካን ጃብስ ደግሞ አክሮኒም ነው፣ በአጭሩ የተገለጸ ነው። ኢንተርናሽናል ኬሪየር አድቫይዘሪ ኔትወርክ ጃብ ኦፖርቹኒቲስ ኤንድ ቢዝነስ ሰርቪስስ ይባላል። ከስራ ፈላጊዎች እና ከኢምፕሎየሮች ጋር እንሰራለን። የተለያዩ ስራዎች እንሰራለን። ለኢምፕሎየሮች የምንሰጣቸው ሰርቪሶች በተመለከተ ቅጥርን በተመለከተ፣ ኦንቦርዲንግን በተመለከተ የኤችአር ሰርቪስስ እንሰጣለን። እንደገና ደግሞ ዊዱ ትሬኒንግስ የምንፈልጉትን አይነት ስልጠናዎች፣ ወርክሾፖችን ራን እናደርጋለን። በአንድ በዛ በኩል ደግሞ የጆብ ሲከርስ ሰርቪስስ የምንላቸው ደግሞ ምክር አገልግሎት የኬሪየር አድቫይዘሪ ስራዎች እንሰራለን። የተለያዩ ወርክሾፖችን ራን እናደርጋለን። በኢምፕሎያቢሊቲ ስኪልስ በተመለከተ እንዴት አድርገው ለስራ ዝግጁ ሆነው እንዲቀርቡ የሚለውን ነገር የተለያዩ ስልጠናዎችን እንሰጣለን። የሚፈልጉት ኢምፕሎየሮች አሁን ምንድን ነው የሚለውን ነገር በቅርበት ስለምናውቀው ከነሱ ጋር አዳዲስ ስኪሎቹ ምንድን ናቸው አሁን እየፈለግን ያለ ነው ብለው ስለሚነግሩ እነሱ ላይ ፎከስ አድርገን የተለያዩ ስልጠናዎች እንሰጣለን። ፕሮግራሞችን ራን እናደርጋለን። አሁን የተለያዩ ፕላኖች አሉን። የወጣቶች ወርክፎርስ ዴቨሎፕመንት ፕሮግራሞችን እየቀረጽን ነው። ፎረሞችን ነው እያዘጋጀን ነው። የተለያዩ ስቴክሆልደሮች መጥተው አብሮ ዲስከስ አድርገው ምንድን ነው የምንፈልገው፣ ዲማንድ ምን ይላል፣ ሰፕላዩ ምን ይመስላል፣ ምንስ ብናረግ ነው ሁሉ ወጣት እንዲቀጠር የምናረገው የሚለውን የተለያዩ ፕሮግራሞች ላይ እንሰራለን። በተለይ ወጣት ኮሚኒቲ ቤዝድ የሆኑ ወጣት ግሩፖች ላይ ደግሞ የመንተርሽፕም የኮችንግም ስራዎች እንሰራለን። ስለዚህ እነዚህ ደግሞ በጣም እኛ እንደ ኮርፖሬት ሶሻል ሪስፖንሲቢሊቲ ብለን የምናስበው ነገር ለኮሚኒቲ የምንሰጠው ነገር ነው እና የተለያዩ ስልጠናዎችን በነፃ እንሰጣለን፣ በክፍያ እንሰጣለን። ስለዚህ ይህንን ስራዎችን እንሰራለን። ቅጥር በተመለከተ፣ ፕሌስመንት በተመለከተ ከተለያዩ አሰሪዎች ጋር እንሰራለን። ይህንን ደግሞ በጣም ደስ ብሎን ኳሊቲ የሆነ ስራዎችን ፕሮቫይድ በማድረግ እየሰራን እንገኛለን።